የሚያሳድዳችሁ ጥፋት የሚሰንቀው በየጊዜው እንዲህ አይነት መንገጫገጭ የሚበዛበት ወንኛ ምክንያት እግዚአብሔር አምላክ በዚች ምድር ላይ አንድ ትልቅ ከፍታ ስላየላት ነው። የሆነ ከፍታ የታየለት አገር የሆነ ከፍታ የታሰበለት አገር ምጥ ይበዛበታል። ዛሬ የኢትዮጵያ ጣላቶች የምድሪቱ ጣላቶች የምድሪቱ ክፋቶች ምንድነው እንደዚህ የሚያደርጋቸው? ዘንዶ ያየው ከፍታ አለ በዚች ምድር ላይ። ዳንኤል ምራፍ 10 ላይ እንደዚህ ይላል። መልአኩ ተገለጠና እንደዚህ አለው፣ ዳንኤል አለ ላንተ መልእክቱን ይዤ እንዳልመጣ ምራፍ 10 ቁጥር 13 ላይ የፋርስ አለቃ በሰማይ ተዋጋኛል። ቁጥር 20 ላይ ደግሞ ራሱ መልአኩ ገና የግሪክ አለቃ ደግሞ አየር ላይ ይጠብቀኛል አለ። እግዚአብሔር አምላክ ከሰባ ዓመት በኋላ ከባቢሎን ምርኮ ኢየሩሳሌም እንደምትወጣ ትንቢት ከነገረው በኋላ እግዚአብሔር ጉብኝቱን ለማድረግ ዳንኤልን ለጸሎት ሲያስነሳው የተቃወሙ የፋርስ አለቃ ነበሩ። የፋርስ እኮ መንግስት በዛ ሰዓት አለ። ስለ ፋርስ አለቃ ስለ ስጋዊው ሰው አይደለም የሚናገረው፣ የሚናገረው አየሩ ላይ ተቀምጦ የከተማይቱን ወይም የኢየሩሳሌም ጉብኝት እንዳይሆን የሚታገል አውሬ አለ። በሌላ አባባል ኢትዮጵያ ላይ በሰሜን በቃ ሲባል በምዕራብ በቃ ሲባል በምስራቅ በቃ ሲባል በደቡብ አካባቢና ሁኔታ እየቀያየረ የሚያመጣቸው ነውጦች የሚያመጣ መንፈስ አለቃ መንፈስ አየር ላይ አለ። እነኚህ በሚሳኤል መታችሁ አታወርዷቸው። እነኚህን በላውንቸር መታችሁ አታወርዷቸው። እነኚህን የሚያወርዳቸው እንዲህ ያለ ፕሮግራም ነው። በረከት ዝም ብሎ አይመጣም። ምጥ አለው፣ የሆነ ተግዳሮት አለ፣ የሆነ ቻሌንጅ አለው። በዚህ ጋር እንሰማለን፣ ይጨንቀናል። ወዮ መቼ ነው ኢትዮጵያ የምታርፈው እንላል። መቼ ነው እንደሌላው አገር ትልልቅ ነገሮች የምንሰማው? መቼ ነው ከሰው እኩል የምትሆነው ከአገር እኩል የምትሆነው ትላላችሁ። ምጡ ከባድ ነው። We need a spiritual weapon. መንፈሳዊ ኃይል ወይም ጦር ያስፈልገናል። ለዚህ ነው እግዚአብሔር አምላክ ዘመኑ ሲደርስ አንተንና እኔን አስነሳ ዛሬ.